ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ አላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቅ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን። በዌስተርን ዩኒየን፣ በደሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ፣ የሕዝብ ባንክ። እንደምን ዋላችሁ ክብራን ተበልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው፣ እናመሰግናለን። ከዘገባዎቹ ጋር ሀብታሙ ተፈራ ነኝ። ሀገራዊ ለውጡን ተከትሎ መንግስት እየተገበረው የማይክሮ ኢኮኖሚ ማሻሻያ አንዱ የትኩረት አቅጣጫ ለዜጎች ዘላቂ የስራ እድል መፍጠርን ነው። በዚህም ባለፉት 3 ዓመታት ለ9 ሚሊዮን ዜጎች የስራ እድል መፍጠሩን የስራና ክህሎት ሚኒስቴር አስታውቋል። ሪፖርተራችን ወይንሸት ደጀኔ የተከታዩን ዘገባ አዘጋጅታ መታሰቢያ ደረጃ ታቀርባለች። የማክሮ ኢኮኖሚ ሚዛን ጤናማነትን ከሚወስኑ ጉዳዮች የስራ እድል ፈጠራ አንዱ ነው። በኢትዮጵያም በመጀመሪያው ምዕራፍ የአገር በቀል ኢኮኖሚ ማሻሻያ ትኩረት ከተሰጣቸው ጉዳዮች ውስጥ የስራ እድል ፈጠራ በዋነኝነት ይጠቀሳል። የስራ እድል የሚፈጠርባቸው መስኮችን ማስፋት፣ የብድር አቅርቦትና ቴክኖሎጂ ላይ መሰረት ላደረጉ ስራ ፈጣሪዎች ሁኔታዎችን ማመቻቸት የተከናወኑ ተግባራት ናቸው። በትግበራው የስራ እድል ከተፈጠረላቸው ዜጎች መካከል የሐረር ከተማ ነዋሪ የሆኑት ወጣቶችም ይገኙበታል። ወጣቶቹ ከዩኒቨርሲቲ ተመርቀው ሲወጡ ከስራ ጠባቂነት የስራ ፈጣሪነት መርህን አንግበው ወደ ስራ እንደገቡ ይናገራሉ። ከባህር ዳር ዩኒቨርሲቲ በሲቪል ኢንጂነሪንግ ነው የተመረቁት። እዚህ ቦታ ላይ በሚሰራው ስራ ላይ በመሳተፍ ሙሉን የሰራ ነው። እኛንን የእግረኛውን መንገድ ስራ፣ የአበባዎችን ስራ፣ መቀመጫዎች፣ የጥላዎች ስራዎች፣ ሌሎችም የተደራጁ ሰዎች አሉ። ከእነሱ ጋር አብረን ይሰራ ነው። ይህኛው ስራ ለኛ የመጠነን አይመጠነንም ሳይንል ሁሉንም ስራ እየሰራ እንገኛለን። በዛም አጋጣሚ እኛ ተጠቃሚዎች እየሆንን ያለ ነው። ትልቁ ኢንካሬጅ አርግቶኝ እንዲገባ የሚያደርገኝ ግብርና ላይ እየተሰራ ያለው ነገር ነው። አሁን ኦልሞስት ከዩኒቨርሲቲ ከወጣው 2013 ነው። ንግድ ላይም እየሰራው ነው ያለው። ግን ይሄ ያው የራሱ የሆነ ዲፊካልቲ ያለው ራሴ እዚህ ውስጥ ከዚህ መውጣት የለብም። ታይም ሙሉ ለሙሉ እዚህ ላይ እንትን ማሳረፍ ያለብን፣ የተወሰነ ሳክሪፋይስ መክፈል ያስፈልጋል። ባለፉት 3 ዓመታት በአገር አቀፍ ደረጃ በየአመቱ በአማካይ 3 ሚሊዮን የስራ እድል የተፈጠረ ሲሆን ኢንዱስትሪ፣ ግብርና፣ ከተማ ልማትና ሌሎች መሰረተ ልማት ዘርፎች የስራ እድል የተፈጠረባቸው መስኮች ናቸው። በተጠናቀቀው በጀት ዓመትም ከ3.9 ሚሊዮን በላይ ለሚሆኑ ዜጎች የስራ እድል መፍጠር ተችሏል። በሀገር ውስጥ ከሚፈጠረው የስራ እድል በተጨማሪ ከ300,000 በላይ ኢትዮጵያውያን በህጋዊ መንገድ ክብራቸውና ጥቅማቸው ተጠብቆ በውጭ ሀገራት የስራ እድል ተፈጥሮላቸዋል። 9.5 ሚሊዮን ገደማ የሚሆኑ ዜጎችን ላለፉት 3 ዓመታት ጥራት ያለው ሲባል በአንድ በኩል የመረጃ ጥራት፣ በሌላ መንገድ ደግሞ ጥራት ያለው የስራ አይነት ላይ ዘላቂና ቋሚ ክፍያ ያለው የስራ መስክ ላይ ነው ያሰማራ ነው። ከውጭ ሀገር ስራ ስምሪት አኳያ ዝም ብሎ ስራ ብቻ ሳይሆን ደህንነቱ የተጠበቀ የዜጎቻችንን እንግልት የቀነሰ ተጠቃሚነታቸውንም ለማረጋገጥ የሚያስችሉ አዳዲስ ስርዓቶችን የዘረጋ ነው። እንግዲህ አንዱ የሀገር በቀል የኢኮኖሚ ሪፎርም ትኩረት ጥራት ያለው ተጠቃሚነትና እድገት ጋር የተያያዘ ነው። የቁጥር እድገት ብቻ ሳይሆን በትክክልም የዜጎችን ህይወት መቀየር የሚችል እድገት ማረጋገጥ ነው። ቀደም ሲል የነበረው የኢኮኖሚ ስርዓት አንዱ ያጓደለው ከዚህ ጋር የተያያዘ ስለነበረ ይህንን የሚመልስ አቅጣጫ ነው በሀገር በቀል የኢኮኖሚ ሪፎርሙ። ወጣቶች ከትንሽ ተነስተው ትልቅ በማሰብ በስታርታፕ ወይም ፈጠራ ላይ ባተኮሩ ስራዎች ላይ እንዲሰማሩ መንግስት ምቹ ሁኔታዎችን እየፈጠረ ነው። የኢትዮጵያ ወጣቶች አንድ መገንዘብ ያለባቸውና ማድረግ ያለባቸው ነገር አለ። በየትኛውም የስራ መስክ በየትኛውም በስፖርት ሊሆን ይችላል፣ በመጻፍ ሊሆን ይችላል፣ በማንኛውም ስራ አንድ ሰው በቀን 1% ትናንት ከነበረበት ማሻሻል ቢችል በአመት
37% ያሻሽላል። አሁን ዛሬ ያለህበትን ነገር በየቀኑ 1% ብታሻሽል በሶስት አመት ውስጥ ከዚያ ባነሰ ጊዜ 100% ለውጥ ታመጣለህ። የኛ ችግር ትልቅ ማሰብ ነው እንጂ ተገቢው ከትልቅ መጀመር ተገቢ አይደለም። ትልቅ ማሰብና ከትንሽ መጀመር መማር ያስፈልጋል። በየቀኑ በሚደረጉ ኢምፕሩቭመንቶች ትናንሽ ኢምፕሩቭመንቶች ተሰናስለው ተደምረው ነው ትልቁን ነገር የሚያመጡት። ዛሬ የተቀየረ መንግስት፣ ዛሬ የተቀየረ ኢንተርኔት፣ ዛሬ የተቀየረ ፋይናንሻል አክሰስ ካለ ስታርታፕ ያስፈልጋል። ስታርታፕ ያስፈልገን በጣም በርካታ ችግሮች ስላሉ እነዛን ለመፍታት ነው። እነዚህ አይዲያዎች የሚያስፈልጉት እነዚህን አይዲያዎች ደግሞ በደንብ ደግፎ ፋይናንስ አድርጎ መሰረት እንዲይዙ የሚያስፈልግበት ዋናው ምክንያት ችግር ስላለን ነው። ሀገራዊ ለውጡን ተከትሎ መንግስት በኢኮኖሚ ላይ ከወሰዳቸው እርምጃዎች ውስጥ የስራ እድል ፈጠራ አንዱ ነው። የቡና ምርት ስራ ከሚያስገኘው ቀጥተኛ የኢኮኖሚ ጥቅም ባሻገር የቱሪዝም መዳረሻ በማድረግ ዘርፉን እንዲደግፍ እየተሰራ መሆኑ ተገለጸ። የኢትዮጵያ ቡናና ሻይ ባለስልጣን የቡና ልማት ኢኮ ቱሪዝም መስህብን ለማድረግ የሚያስችል የመግባቢያ ሰነድ ከኦሮሚያ ቱሪዝም ኮሚሽን ጋር ተፈራርሟል። ሀምራዊት ብርሃኑ ተጨማሪ አላት። በኢትዮጵያ የውጭ ምንዛሬን ከሚያስገኙ የግብርና ምርቶች አንዱ ቡና ነው። ከዘንድሮ የቡና ሽያጭም ከ1.4 ቢሊዮን የአሜሪካን ዶላር በላይ ገቢ ተገኝቷል። በቀጣይ የቡና ገቢ ለማሳደግ ወደ ውጭ ለገበያ ከማቅረብ ባሻገር የቡና ተክል ልማት የሚገኙባቸውን አካባቢዎች የቱሪዝም መዳረሻ ለማድረግ የሚያስችል ስምምነት የኦሮሚያ ቱሪዝም ኮሚሽን እና የኢትዮጵያ ቡናና ሻይ ባለስልጣን በጅማ የግብርና ምርምር ማዕከል ተገኝተው ተፈራርመዋል። ስምምነቱም ቡናን ከምርት እስከ ግብይት ያለውን ሂደት ለቱሪስቶች በማስተዋወቅ ተጨማሪ ገቢ ለማስገኘት ያለመ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ተናግረዋል። እስካሁን ያልሰራንበት አንዱ የቡና ኢኮቱሪዝም ነው ማለት ነው። ስለዚህ እንደሚታወቀው አሁን እዚህ ጫካ ላይ በጣም ብዙ የተለያዩ አይነት ቡናዎች ናቸው ያሉት። ቡና ደግሞ በባህሪው ከተለያዩ ዛፎች ጋር፣ ከጥላ ዛፍ ጋር፣ ከተለያዩ ነገሮች ጋር ነው የሚመረተው ማለት ነው። በዚህ ውስጥ ደግሞ የተለያዩ ወፎች አሉ፣ አዋፋት አሉ። ስለዚህ ይሄንን እንደ ቱሪስት መስህብ አልተጠቀምንበትም። ከኦሮሚያ ቱሪዝም ኮሚሽን ጋር ሆነን የስምምነት ሰነድ ተፈራርመን ቡናን ከቱሪዝም ጋር ለማገናኘትና ያንን ለመስራት አንደኛ ፕሮጀክቶች ያስፈልጉናልና ያንን በጋራ ቀርጸን ገንዘብ ፈንድ አፈላልገን ለመስራት ነው በዋናነት አሁን ቃል ስምምነት የተፈራረምነው ማለት ነው። የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ሌሊሴ ዱጋ በኢትዮጵያ የቡና ምርትን ለማስፋፋትና ለቱሪስቶች ምቹ ሁኔታን ለመፍጠር የቡና ምርት ልማት በሚገኝባቸው አካባቢዎች መሰረተ ልማቶች ይገነባሉ ብለዋል። ደግሞ ዛሬ የተፈራረምነው የኢትዮጵያ የቡናና ሻይ ባለስልጣን ጋር በመሆን ሪሶርስን ሞቢላይዝ በማድረግ አካባቢዎችን የቡና መገኛ አካባቢዎችን መጠነኛ ቢያንስ የመጸዳጃ ቤት እንዲኖር ሌሎችም መጠነኛ ፋሲሊቲ እንዲኖራቸው እሱን ለመስራት ነው የተስማማ ነው። ገበሬዎቻችንን ሞቢላይዝ አድርገን የግብርና ውጤት አድርጎ ማውጣት ብቻ ሳይሆን የቱሪዝምም አቅም እንዳለው በማሳየት እንሰራለን። በመጀመሪያ ይሄ ነገር በጣም በጥሩ ሁኔታ አፌክት የሚያደርጋቸው ገበሬዎቻችንን ነው። ያላቸውን የቡና ሀብት ለቱሪዝም መዋል እንደሚችሉ አዌርነስን እንፈጥራለን። የእነሱ ራሱ ገቢያቸው የኢኮኖሚ አቅማቸው እንዲጠናከር ይረዳቸዋል። በቱር ጋይድነት፣ በፎቶግራፈርነት ከዛ ደግሞ የቡና ሴንተሮችን በማቋቋም የቡና ጋለሪዎችን በማቋቋም ከእሱ ጋር የተያያዙ ሱቪኒሮችን በማምረትም ደግሞ በጣም ብዙ የስራ እድልን እንፈጥራለን ብለን ነው ተዘጋጅተን የምንሰራው። የኦሮሚያ ግብርና ቢሮ ምክትል ኃላፊ በሪሶ ፈይሳ ስምምነቱ የምናመርተው ቡና በማሳው ላይ ሆኖ እንዲተዋወቅና ተጨማሪ ገቢም ለማስገኘት እድል እንደሚፈጥር ተናግረዋል። ኢትዮጵያ ውስጥ ቡና ምርት ይመረታል። በምን ልክ ነው የሚመረተው? አልፎም ደግሞ ኦሮሚያ ላይ ይመረታል ተብሎ ዛሬ የተፈራረም ነው የሚያዩ ስንት ሄክታር ላይ ነው የሚያመርተው? የምርትስ ምን ጊዜ ነው የሚመረተው? ምርቱ ምን ጊዜ ነው የሚገኘው? ኳሊቲውስ ምን ይመስላል? በመጠንስ ምን ያህል ነው የሚያመጡልን የሚለውን በቀላሉ ስለሚያስታውቅ የዓለም ገበያ ቡና ፈላጊ ወይም ቡና ተጠቃሚ የትኛውም አካል በቀላሉ መረጃውን ያገኛል። በቡና ተክል የምርምር ማዕከላትና የቡና ተክል ልማት በሚገኝባቸው አካባቢዎች ሎጆችና የመዝናኛ ቦታዎች እንደሚገነቡም ተገልጿል። በመድረኩ የተገኙት ከፍተኛ የስራ ኃላፊዎችም በጅማ ዞን በተለያዩ አካባቢዎች የሻይ ችግኞችን ተክለዋል። የቤንሻንጉል ጉሙዝ ክልል ፋይናንስ ቢሮ በተያዘው የ2017 በጀት ዓመት የፋይናንስ ግልጸኝነትን በማጠናከር የመንግስት በጀት ለተያዘው ዓላማ በአግባቡ እንዲውል ለማድረግ እየሰራ መሆኑን ገልጿል።
ቢሮ ከተቋሙ ሰራተኞች ጋር ያለፉትን አመታት የስራ አፈጻጸም ገምግሟል። የቢሮ ኃላፊ ዚያድ አብዱላሂ በቀጣዩ አመት ቢሮው የህዝቡን ተጠቃሚነት ለማሻሻል የበጀት ቁጥጥርና የገቢ አሰባሰብ ሂደቱን በማጠናከር ላይ መሆኑንም ገልጸዋል። የተሻለ የገቢ የምናመነጭበትና ገቢው እንዲያድግ የምናደርግበት አብዛኞቹ በእቅድ የያዝናቸውን ገቢዎች የምንሰበስብበት አመት እንደሚሆን እምነቴ ነው። ያለችውን ውስን ሀብትም በየደረጃ ያለው አካላት በስርዓትና በቁጠባ በመጠቀም ውስን ያለችውን ሀብት ለልማት እንዴት ማዋል እንዳለባቸው የራሳቸውን ኃላፊነት እንደሚወጡ እምነት አለን። ስለዚህ እኛም ኃላፊነታችንን ተወጥተን የቁጥጥሩን ስርዓት እንዲሁም ደግሞ የማስተዳደር ስርዓቱን ሚና በከፍተኛ ደረጃ እንደምንጫወት እምነቴ ነው። አሁን ባለን ደረጃ ህጎች፣ አሰራሮች መተግበርና መጠበቅ ላይ አሁንም ያሉ ጉድለቶች አሉ። እነዚህ ጉዳዮችም በቀጣይ ዘመናት እንደሚፈቱ እምነታችን ነው። ሪፖርተራችን ጀማል አህመድ እንደዘገበው የዲጂታል አገልግሎትን በማጠናከር የአሰራር ቅልጥፍናን ለማሳደግ እየተሰራ ስለመሆኑ የቢሮ ኃላፊ አስታውቀዋል። የማስተዳደር አቅማችን አሁን ባለን ደረጃ በቴክኖሎጂ የተደገፈ አሰራር ለማድረግ በተለይ አይቤክስ ስርዓታችን እስከ ታችኛው ድረስ ሁሉም መስሪያ ቤቶች ላይ የአይቤክስ ስርዓት ለመዘርጋት ጥረት ተደርጓል። ይሄ ባጀትን በግልጽነትና በተጠያቂነት ለመጠቀም ለማስተዳደርም ምቹ ሁኔታ የሚፈጥር ነው። ቅርብ ጊዜ በጸጥታ ምክንያት አንዳንዶቹ ወደ ኋላ የተመለሱ ቢሆኑም ሁሉም ወረዳዎች ላይ ኦንላይን አገልግሎት እየሰጠ ያለበት ደረጃ ነው ያለው። ውስን የመንግስትን ባጀት እንዴት አድርጎ ስራ ላይ መዋል እንደሚቻል በአግባቡ ገንዘብና ኢኮኖሚ አስተዳደር ኃላፊነት ስላለበት እነዚህ ጉዳዮች ላይ ስርዓት ባለው በህግ በስርዓት አደራጀት የሚመራበት ሁኔታዎች ይፈጠራል ብዬ አስባለሁ። ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ95 ብር ከ69 ሳንቲም የተገዛ በ101 ብር ከ43 ሳንቲም የተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ76.15 ዶላር፣ በኒውዮርክ ገበያ ደግሞ በ72.83 ዶላር እየተሸጠ ነው። ሌሎቹ መረጃዎች ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም